በባህር ዳር ቆይታቸው ሰላማዊና የተረጋጋ ጊዜ ያሳለፉ እንደሚገኙ ከተለያዩ ክልሎች የተውጣጡ ሰልጣኝ የመንግስት የሥራ ኃላፊዎች ተናገሩ። የህዝቦችን ህብረ ብሔራዊ አንድነት የሚያጠናክሩ ተግባራት ላይ በትኩረት እንደሚሰሩም ሰልጣኞቹ ተናግረዋል። ሰላማዊት ነጋ ዝርዝር አላት። በየደረጃው የሚገኙ የመንግስት የሥራ ኃላፊዎች በተለያዩ የኢትዮጵያ አካባቢዎች ስልጠና እየወሰዱ ይገኛሉ። በባህር ዳር ከተማ የሚገኙ ሰልጣኞችም የተረጋጋና ጥሩ ቆይታን እያሳለፉ እንደሚገኙ ገልጸዋል። ከዚህ በቆየነው ሰዓት ሁሉ ስንመለከት ያው ምንም ችግር የለም። በነጻነት እያየን ቆይተናል። ሰላም ነው፣ ችግር የለም። ስልጠና እዛ አካባቢ ትሄዳላችሁ ስሉን በጣም በተለይ የጸጥታ ሁኔታ በጣም ከባድ ነው። መሄድ አይቻልም፣ መንቀሳቀስ አይቻልም ሲባል ነበር። ያ አይደለም ግን አሁን ስንሰማ የነበረው እና አሁን ደግሞ በአይናችን ያየ ነው ምንም አልተገናኘም። በጣም አንጻራዊ ሰላም ነው ያለው፣ ምንም አልነካንም። ገና እዚህ ሳንመጣ ብዙ ወሬ ነበረ። አማራ ክልል ሰላም አይደለም የሚባል ወሬዎች ነበሩ። ግን እኛ ጋር እዚህ ስንመጣ ምንም አላየንም። ሰላም ሁኔታው በጣም ጥሩ ነው። ስንመጣ አትዱ ኢቭን የተላቀሰን ቤተሰብ ነበረ። ልክ የሆነ ጦር ቀጠና ውስጥ እንደገባሻል ማለት ነው። አሁን ክልሉ ላይ ምንም ፍጹም ሰላማዊ ነው። ምንም አይነት ነገር የለም። ሰላማዊ እንደሆነ ነው እያየን ያለ ነው። ምንም አይነት ችግር እንደሌለ አረጋግጠናል። የሚወስዱት ስልጠና ህዝባቸውን ለማቀራረብ ህብረ ብሔራዊ አንድነትን ለመፍጠር እንደሚያግዛቸውና በተግባር እንደሚያሳዩ ተናግረዋል። የኛ ስልጠና እናም ደግሞ ያየነውም ያው እኛ ጋር ብቻ እንዲቀር ሳይሆን ይህ ህዝብ ጋር ደርሶ ይሄ ነገር ማህበራዊ መሰረት ይዞ እንዲቀጥል በጣም እኛ ብቻ አይደለንም፣ ሌሎች የቀሩትንም አስተባብረን ይሄን ጉልበት አስተባብረን ብንሰራ ትልቅ ደረጃ ለወደፊት እንደርሳለን ብለን ለወደፊት መጻኢ እድገቱን እናመጣለን ብዬ አስባለሁ። በዘንድሮ ዓመት የሚከበረው የብሔር ብሔረሰቦችና ህዝቦች ቀን ያለውን የልዩነት ችግር በመቅረፍ ህዝቦችን በማቀራረብና አንድነትን በማጠናከር እንዲሁም የጋራ ትርክት ለመፍጠር እንደሚያስችልም ሰልጣኞች ተናግረዋል። ብሔር ብሔረሰብ አብሮነት በመከበር ፍቅርን ያጠናክራል። ስለዚህ ያለኝ ፋይዳ እሱ ነው። የዘንድሮው የብሔር ብሔረሰቦች ቀን ለየት የሚያደርገው አሁን እንደኛ እንኳን አሁን ባለው ሁኔታ ትልቅ አብሮነትን ወንድማማችነትን የሚያቀነቅን ነው እዚህ ያለው ማለት ነው። ሲጀመር እኛ ኢትዮጵያውያን ተሳስሮ የመኖር በአንድነት የመኖር ምንም ችግር የለብንም። ሌላኛው የአክቲቪስቱ ምኑ የሚያወራውና የሚያራግበው ነገር ነው እንጂ ኢትዮጵያውያን ከድሮም ጀምሮ አሁንም ያለ ህብረ ብሔራዊነትን አስተሳስረን እየኖር ያለንበት ሁኔታ ላይ ነው ያለው። ስለዚህ የዘንድሮ ደግሞ የተሻለ ነው። በአብሮነታችን በተጠናከረ መልኩ በዓሉን እናሳልፋለን የሚል እምነት አለኝ።